ባቦልድ በመንፈስ ቅዱስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ በክርስቶስ ቤተሰቦች ሆናችሁላችሁ በእያላችሁበት እንደምን ቆያችሁ? ቸርነቱ የማልቅ ምሕረቱ ብዙ የሆነ አባቶቻችን አምላክ በጌታችን በኢየሱስ ክርስቶስም የተባረከ የተመሰገነ ይሁን። እንግዲህ በዛ አስቸጋሪ ጊዜ ተጠፋፍተን የቆየ ነው። እኛም ድናለን እናንተም እያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። እግዚአብሔር ሁልጊዜ ታማኝ ነው። የሰላም አምላክ ለሕዝባችን ለምድራችን ሰላምን እንዲያመጣ የሁላችንም ጸሎት ነው። ደግሞ እግዚአብሔር ከእኛ ጋር ነው። ማናችሁ በፍርሃት የለባችሁም። በተከበበ ከተማ የሚያስጠንቅ ምሕረቱን የሚገልጥ አምላክ ስላለ ሁልጊዜ ከሚሰነዘርብን ተርፋለን። ቸርነቱም ይጠብቀናል። ሀገራችን ኢትዮጵያም እንዲሁ በእግዚአብሔር ጸጋ ምሕረት በተዘረጋላት መሰላል ወደ ላይ ከፍ ከፍ ትላለች። የአምላካችን እግዚአብሔር ስም ብሩክ ይሁን። እንግዲህ ዛሬ በተለመደው ሁኔታ ለእህቶቼ ምሕረት ይዤ የመጣሁት በፍቅር ሕይወታችሁ በመንፈሳዊ ሕይወታችሁ የርቀት ፍቅር ውስጥ ያላችሁ ብዙ እህቶችና ወንድሞች አላችሁ እና የርቀት ፍቅር እንዴት አድርጌ ነው የምሸከመው የሚሉ አስተያየቶች በአስተያየት መስጫ ሳጥን ውስጥ ሁላችንም ያነበብናቸው ይመስለኛል። እንግዲህ ፍቅር በተለያየ መንገድ በተለያየ ሁኔታ ይገለጣል። ፍቅር በተለያየ መንገድ ይዛል፣ ይጀመራል። ሰው አንድ ላይ ሆኖ ጎረቤት ሆኖ አብሮ አደግ ሆኖ ወይም ደግሞ አካባቢ ሰፈር ሆኖ ከሀገር ሀገር በርቀት ሆኖ እንዳሁኑ ደግሞ በሶሻል ሚዲያውም በምኑም ፊት ለፊት የመገናኘት የመታየት እድልም አግኝቶ ፍቅር ይጀምራል። በፍቅር ሰው ይግባባል። ስለዚህ ብዙ ወንድሞችና ብዙ እህቶች በርቀት ፍቅር ጀምራችሁ ለቁም ነገር የምታስቡት ያንን መንገድ እግዚአብሔር እንዲመርቅላችሁ እንዲባርካችሁ የምትወዱ ብዙ እንዳላችሁ ያው እውነት ነው፣ ግልጽ ነው። ይህንን ፍቅር እንዴት አድርጌ ነው መሸከምና ማነጅ ማድረግ የሚችለው የሚል ጥያቄዎች ነው የምትጠይቁን። እንግዲህ የርቀት ፍቅር ፍቅር በራሱ ጤነኛ ፍቅር በራሱ መልካም ዓለም ነው። ነገር ግን ሁልጊዜም ቢሆን ፍቅርን ግን እንዴት እንደምናስተዳድረው ልናስብበት ይገባል። አይኖቻችንን ጨፍነን የማንገባበት ህይወት ቢኖር በምድር ላይ ፍቅር ነው። በእርግጥ ፍቅር እንግዳ ሆኖ ሲመጣ በመላመድ ሲከሰት ሳንጠብቀው ሳንዘጋጅ ስለሚመጣ እንዴት አድርገን እንደምንሰበስበው ግራ ሊገባን ይችላል። ግን ፍቅርን ሁልጊዜም ቢሆን እንዴት እንደምንቆጣጠረው እያሰብን ነው መኖር ያለብን። በተለይ ፍቅር የያዛችሁ ሴቶችም ሆነ ወንዶች፣ በተለይ በተለያየ አረብ ሀገርም በውጭም ሀገር ያላችሁ እህቶቼ፣ ፍቅር ስትጀምሩ አብሯችሁ ከሚያወራው ወይም ከእናንተ ከለመዳችሁት እንደ ጓደኛ ከሚያዳመጣችሁ ከሚሰማችሁና አይዟችሁ ከሚላችሁ ሰው ጋር ፍቅር ስትጀምሩ እንዴት ፍቅሩን ማነጅ ማድረግ እችላለሁ ብላችሁ ማሰብ የመጀመሪያው ነገር ነው። የርቀትን ፍቅር ለመቆጣጠር በዛ ፍቅር ላይ ዝም ብሎ ተዝረክርኮ ከመውደቅ ይልቅ እንዴት ነው በወድቅ የምነሳው፣ እንዴትስ ነው በዛ የፍቅር እሳት ውስጥ መራመድ የምችለው የሚለውን ለብቻችሁ ስትሆኑ በደንብ ማሰብ አለባችሁ። ያው ፍቅር ሲይዘን ሁሌ የሚናገረው ስሜታችን እንጂ ህሊናችን፣ አይምሯችን፣ ልባችን አይናገርም። ልባችን አደብ የሚገዛበት፣ ህሊናችን ዝም የሚልበትና ስሜታችን የሚጮህበት ክፍለ ዘመን ነው ፍቅር ሲይዘን። ስለዚህ በፍቅር ህይወቱ ስንሆን እንዴት ፍቅርን እንደምናስተካክል ከልባችን ጋር የመማከር እድል እናጣለን። በቃ ልክ እንደሰከረ ሰው በስሜት ነው የምንኖረው። ስለዚህ ይሄ ብዙ ጊዜ ጉዳት ላይ ጥለናል፣ ያሰቃየናል። በራሱ መሰቃየትም ምቾት ማጣትም ጉዳት ነው። ሰው በህይወት እያለ ደስ ብሎት መኖር አለበት። የእግዚአብሔር ቃል ፊልጵስዩስ ምዕራፍ 4:4 ላይ ሁልጊዜ በጌታ ደስ ይበላችሁ ነው፣ ደግሜ ላለ ደስ ይበላችሁ ነው የሚለን እግዚአብሔር ቃል እና ደስ ብሎ እንድንኖር እንጂ ተጨንቀን ተሰቃይተን እያማጥን እንድንኖር አይደለም የተጠራ ነው። ስለዚህ እንደዚህ አይነት ስሜት ብቻ የሚያዘው ፍቅር ስንገባ የሚያዘን ስሜት ስለሆነ ስቃይ ነው። በቃ በስቃይ ውስጥ እያማጥን እንኖራለን። ሁሌ ይናፍቀናል። አሁን ለምሳሌ ሰሞኑ በተዘጋው ኢንተርኔት ምክንያት በትንሹ ለአንድ ሳምንት ያልተገናኘነውን ሰው እንዴት ተሰቃይተን እንደቆየን እናውቃለን። እኛ ሀገራችን ድንጋይ ወርዋሪዎች ከሚያስጨንቁን በላይ ፍቅር የያዛቸው ሰዎች የሚጨነቁት ጭንቀት የበለጠ ነው። ስለዚህ እንዴት ነው ፍቅር ሲይዘኝ ወይም ቢይዘኝ ራሴ የምመራው ማስተዳድረው፣ መንፈሳዊ ህይወቴን ሳይነካ፣ ስብናዬን ሳይነካ፣ ገንዘቤ ሳይከስር፣ ህይወቴ ሳይበላሽ፣ ልቤ ሳይሰበር
ይህንን ፍቅር የምቆጣጠረው ብሎ ቆም ብሎ ማሰብ ያስፈልጋል። አሁን አንድ አይነት ቁልፍ የለውም። የሰው ልጅ የፍቅር ህይወት ልክ እንደተለያዩ በር ቁልፎች ነው፣ የተለያየ ነው። አንድ አይነት ቁልፍ ቢኖረው አንዱን ቁልፍ አሳይተን በተገላገልን ነበር። ግን ሰው እንደ ባህሪው ነው ፍቅርን ማነጅ የሚያደርገው። እንደ ባህሪው፣ እንደተሰፈረለት፣ እንዳሻራው ነው፣ እንደ መልኩ ገጽታ ነው የሚለያየው። ስሜታችንም፣ አገላለጻችንም፣ ታማኝነታችንም፣ ጨዋነታችንም፣ ብልግናችንም፣ ሁሉ ነገራችንም በጣም የተለያየ ነው። አንድ አይነት ጨዋም የለ፣ አንድ አይነት ነውረኛም ሰው የለም። አንድ አይነት ከሃዲም የለ፣ አንድ አይነት ታማኝም ሰው የለም። ስለዚህ ፍቅርን በተወሰነ ፎርሙላ አስቀምጦ ይሄ መንገድ መውጫ ነው ብሎ ለማሳየት ይከብዳል። ስለዚህ ፍቅር በሚዘን ሰዓት ወይ ፍቅር ሊዘን ሲሞክር እንዴት ነው ይህን ፍቅር ማነጅ የማደርገው? አሁን ከቀረብኩት ጓደኛዬ ጋር ባህሪውን እንዴት አድርጌ ነው የምለምደው? ቢክደኝ እንዴት ነው ራሴን ሊገዛ የምችለው? እያታለለኝ መሆኑንስ በምን አውቃለሁ? የሚሉትን ጨከን ብሎ ማሰብ እና ያንን ነገር ቢፈጠር ደግሞ ሳይደናገጡ ሳይርበተበቱ ውሳኔ መውሰን ያስፈልጋል። ምንድን ነው መርበተት ማለት? አሁን በፍቅር ውስጥ መሸወድ ወይም ደግሞ በፍቅር ውስጥ መታለል ሲገጥመን የምንወስዳቸው እርምጃዎች በራሳቸው ለራሳችን ጤና በጣም ወሳኝ ናቸው። ብዙ ሰዎች ፍቅር ውስጥ ድንገተኛ መታለል ሲገጥማቸው ጭፍን የሆነ ግብታ የሆነ እርምጃ ይወስዳሉ። በቃ ሰው በቃኝ፣ ከዚህ በኋላ የወንድ አይን ያሳየኝ ብላ ትምላለች። በሕያው አምላኳ በማኅተሟ ትምላለች፣ ወይ በእመቤቷ ትምላለች። ከዚያ አለቀ በቃ። የህይወት አጋሯን እግዚአብሔር ሲሰጣት ትገፈዋለች። እንደዛች መሐሌ አማሌ ዘሰለሞን ምዕራፍ አምስት ላይ እንዳለችዋ ሴት በር ላይ ቆማ ትመልሰዋለች። ምክንያቱም በልቧ ተጎድታለች፣ ታጥባለች በሐዘን። ሴትየዋ እንደዛ እኮ ነው ያለችው፣ እግሬን ታጥብ ያለው እንዴት አድርጌ ያቆሸዋለሁ አለች። ታጥቧል ልቧ በሐዘን። በትናንትና አጭበርባሪ ጓደኛዋ ምክንያት ልቧ የልቧ እግር በሐዘንና በቁጭት ውሃ ታጥቧል። ስለዚህ ተመልሳ ለሌላ ወንድ በር መክፈት ይቸግራታል። ይሄ ምንድነው? ቅድም እንዳልኳችሁ ነው። ፍቅርን ሳንዘጋጅበትና ሳናስብበት ስንገባበትና ሲጎዳን የምንወስደው ግብታዊ እርምጃ ሌላ ኪሳራ ውስጥ ይከተናል። እግዚአብሔር እንካ ወይም እንኪ ብሎ የሰጠንን የህይወት አጋርና መና ገፍተን እንጥላለን ማለት ነው። ግብታዊ እንሆናለን። ወንድ ሁሉ አጭበርባሪ፣ ሌባ፣ አታላይ፣ ቀማኛ እንደሆነ አድርገን እንስላለን። ከዚህ የተነሳ የወንድ አይን ብለን ብቻችንን የሚያስጠላውን የህይወት ኑሮ ለመግፋት እንገደዳለን ማለት ነው። እንደ ብቸኝነት ደግሞ አሰልች ኑሮ የለም። ስለዚህ ምንድነው ይህን የሚያመጣው? ግብታዊነትን የሚያመጣው ለፍቅር ያለን ዝግጅት፣ የነበረን ዝግጅት ትንሽ ጥንቃቄ ስለሚጎለው፣ ፍቅር ቢዘኝ እንዴት ነው ራሴ የሚቆጣጠረው? ብከዳስ እንዴት ሆናለሁ ብሎ ማሰብ ነው። አንዳንድ ሰዎች የምንወደው ሰው እንደሚከዳን ጨክነን ማሰብ ይከብደናል፣ ግን ይከዳናል። ለምሳሌ አንድ ሰው አጠገባችን በጣም የምንወደው ሰው ሊሞት ይችላል ብሎ ማሰብ እንደሚዘገንነ፣ ያ ሰው ትቶኝ ይሄዳል፣ ይከዳኛል፣ ይተወኛል ብለን ማሰብም ይከብደናል። ያላሰብነው ነገር ደግሞ ሲመጣ ስብርብራችንን ነው የሚያወጣና አንዳንድ ጨከን ብሎ ማሰብ ያስፈልጋል። እና አንድ ጊዜ በአንድ ሀዘን ቤት አንድ ሰባኪ ሲሰበክ የሰማሁት አስገራሚ ነገር ሁሉ ይገርመኛል። እና ምን ብሎ ሰበከ? ቤተሰቦቻችሁን ቀድማችሁ ግደሏቸው አለ። ቀድማችሁ እስቲ ግደሏቸው፣ አይምሯችሁ ገለዋቸው፣ ይግደላቸው እስቲ። ቢሞቱስ ብላችሁ ጨከም ብላችሁ አስቡ፣ እንዴት ሆናለሁ በሉ። ምክንያቱም ሞት ድንገት ሲመጣ ቤቱን ጥርግርግ አድርጎ ይዞት ይሄዳል። ይደነግጣል፣ ቤተሰብ ይርበተበታል፣ የሚይዘው የሚጨብጠው ያጣል። ብዙ ሰዎች በሐዘን ይሰበሩና ይሞታሉ። ይሄን ከሚሞት ከምትሞቱ ቀድማችሁ እናንተ ግደሏቸው ሞት አይቀርምና ብሎ ቤተሰቦች ቢሞት ብሎ ማሰብን ጨክኖ እንደ ማሰብ ማሰብን እንዲለምድ ሰው ሲያስተምር ሰምቻለሁ። ልክ ይሄንን የሚመስል ነው ዛሬ ምክር። በፍቅር ህይወታችን አብሮን ያለ ሰው ቢከዳኝስ ብሎ ማሰብ፣ ፍቅር ቢዘኝ እንዴት ነው ራሴን የሚቆጣጠረው ብሎ ማሰብ፣ ላፈቀርኩት ሰው ምን ነው የምሰጠው ብሎ ማሰብ ያስፈልጋል። አሁን የምትወጂው ልጅ መውደድሽ ብቻ አይደለም በቂ፣ ምንድን ነው የምትሰጪው? አሁን አንቺ ሳውዲ ነሽ፣ ባህሬን ነሽ፣ ኳታር ነሽ፣ ስፔን ነሽ፣ ጣሊያን ነሽ፣ ምንድን ነው የምትሰጪው? አሜሪካ ነሽ። እንደውም አሜሪካ ያላችሁ ሴቶች ትንሽ ነቃ ስለምትሉ ነገሮችን በደንብ ትገነዘባላችሁ።
ግን ምንድነው መሰጩ? ገንዘብሽን የለፋሽበት አሁን እንዳን ሴቶች ወንዶችን በፍቅር ለማያዝ ብለው ስለሚያስቡ የሚሰሩትን ገንዘብ በአጠቃላይ በወንዶቹ ስም ያስቀምጣሉ። ይሄ ማለት አመኛለሁና ወድጃለሁ ስለዚህ ውድደይ ማለታቸው ነው። በሌላ ቋንቋ ሲገለበጥ ግን አመኛለሁና ብላኝ በገንዘቤ ወጥመድስ ገብታ ተያዝና ተሰበር ወጥመዴ ያዝ እንደማለት ነው። ብዙ ወንዶች በገንዘብ ወጥመድስ ገብተው ተሸንፈዋል። በቃ አታላዮች ሆነ ተበልተው ብዙ ህጦቻችን የሰበሰባችሁትን ገንዘብ ብዙዎች ወስደውባችኋል። ለምንድን ነው እናንተ ያላከባችሁትና ባዳ ያላረክቱን ፍቅረኛ በፌስቡክ ያወቃችሁትን ምትወሉትን ምታቆሩትን ሰው ለማያስተሉ የላካችሁት ገንዘብ ያሳጣችሁ ልጁን አንድ ሁለት ራሱ ገንዘቡን ሶስት እግዚአብሔርን እንዴት እንዲታረገኛ ለአምላኬ ብላችሁ ዘይን ተቆሳላችሁ አራት ማንነታችሁን አምስት ቤተሰቦቻችሁን የም ስድስት ልብምጹ ልባችሁን ማታጡት ነገር የለም አልኳችሁ ለጥቶች እና ምን ነው መስጠጩ አሁን በርቀት ፍቅር ላላለሽ ያለሽ እቴ ለምትወጁ ሰው ምንድን ነው መስጠጩ ምንድነው ልኩ በደም ማሰብ አለብሽ አምጪ አምጪ ምንሽ ትሉ ነው መስጠጩ ለምሳሌ የራቆታችሁን ላቆልኝ ይላችኋል በቪዲዮ በፎቶ እሱን ነው መስጠጡት ክብራችሁ ምን ጋ ነው የነገ ሙሽርነታችሁ ምን ጋ ነው ገንዘብሽ ነው መስጠጩ ልፋትሽ ምን ጋ ነው እንዴ ወለተን እንደምላችሁ በጣም ብዙ ህቶች አዲስ አበባ ውስጥ ግራ ገብቷችሁ ቢኖሩ አሉ ለፍተው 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 ተበልተው ማለት ነው ስለዚህ በርቀት ፍቅር ውስጥ ያለን ሰዎች በመጀመሪያ ምንድነው ማድረግ ያለብን ፍቅር ሊዘኝ ቢችል ምንድነው ማረገው አንድ እንዲ ምንድነው መሰጠው ለፍቅረኛዬ ሁለት ቢለየኝ ምንድነው መሆነው ሶስት እነዚህን ወሳኝ ነገሮች ማሰብ ያስፈልጋል ስናስብ ደግሞ የተርበተበትና ዝም ብሎ ባዶ ፍራፍም ይፈራን ሳይሆን ተረጋግተን ማሰብ አለብን እነዚህ ነገሮች ቢመጡ ሌላ አማራጭ አለና በሄድ ሌላ ሰው ሊመጣ ይችላል ሰውየው አለምሳሌ ነው የምትዩ ነገር ሲኖርሽ ያከብርሻል ሁሉ ነገር ሰጪው ደግሞ እንዳልኩሽ በቶሽ ጥሎሽ ይሄዳል ስለዚህ ነው ስላልኩ ታጣዋል ብለሽ ማሰብ የለብሽ የማይሆነው ነገር ነው ማለት አለብሽ በህይወት ግን ነው ስትይ ነው የምትከሰው የሚከተልሽ ብዙ ጊዜ ሁሉንም ነገር መቃወም ሳይሆን ዋና ዋና ነገሮችን ግን አደገኛ የሆኑ ነገሮች ለምሳሌ ራቆትሽን ላኪልኝ ቪዲዮ ላኪልኝ ገንዘብ ላኪልኝ ሲልሽ ኖ ማለት አለብሽ ኖ ብለሽ በራስሽ ጥበብ መመለስ ወይ አንቺን ወይም ገንዘብሽን እንደወደደ ታውቂያለሽ አንቺ ግዜ አንቺን የወደደ ከሆነ ጠንካራ ሴት ነሽ አንቺ ካንቺ ጋር ተታምሰርታል ነው ታግሶ ይጠብቅሻል ስትመጪ አብረሽ ባልሽና አካልሽ ሆኖ ይቀጥላል ማለት ነው ስለዚህ ነገሮችን በስሜት ከመምራት ይልቅ በልብና በአይምሮ ማፍቀር ያስፈልጋል የስሜት ፍቅር ብቻ ሰው የልብ ፍቅር ይፈልጋል ልብ የሚያፈቅር ሲሆን ሰፋ አርጎ ነው የሚያፈቅር እየለየ ነው የሚያፈቅር እንደ እግዚአብሔር አሰሱንም ገሰሱንም አይቀበልም እግዚአብሔር ሲያፈቅረን ኃጢአታችንን አብሮ አያፈቅረን ኃጢአቱን ተወው ይላል ይሄ ካንተ ተንከባሉ በደም ይታጠብ ይላል ቁሻሻውን ያጠበ እንጂ ዝም ብሎ አይደለም የሚቀበልን አላያችሁም ሉቃስ ወንጌል 15 ላይ የጠፋው ልብስ ይመጣቆ መጀመሪያ ያደረገው ልብሱን ቀየሩለት ከነ ልብሴ አጥፎ ቢስመኝም ግን ከነ ድፌ አይደለም ይወደኝ እድፌን ከኔ ማስወገድ ይፈልጋል ምትወጂውን ጓደኛሽን ፍቅረኛሽን ከነ ድፉ አይደለም እድፉን ከጠግ ከላዩ ማስወገድ ገንዘብ ወዳጅነቱን ግብዝነቱን አታላይነቱን እያለፍሽ ስትሄጂ ዝም ብለሽ ነገ ያደፋንችን እንዳያቆሽሽ መጠንቀቅ አለብሽ ሚጠቅምሽን ትጃለሽ ማይጠቅምሽን ደግሞ ትቃወሚያለሽና በርቀት ፍቅር ውስጥ ትልቁና መነሻ ሐሳቡ ምንድነው ማወቅ የሚገባ እነዚህ ሶስት ነገሮች ቆምሩ ነው ማሰብረው እንቀጥላለን ክፍል ሁለት አለን ምን ማረግ እንደሚገባ እንዴት ህይወታችን በዚህ መንገድ እንደምንመዝን ክፍል ሁለት እንማራለን ለዛሬው ይሄን ያከከተማረን ይበቃናል
ጸጋው ይደግፋችሁ ቶች ይበያላችሁበት ቸርነቱ እንዲሁ ይብዛላችሁ የእናታችን የእመቤታችን ፍቅር ሁላችንን ይብዛልን ቀሲስ አሸናፊ ነኝ ሰላሙን